እለፍ ይኸውልህ ይኸውልህ፣ እኛ ወንጀለኞች አይደለንም፣ ወንጀለኞች አይደለንም። እኛ እለፍ ይኸውልህ ይኸውልህ፣ እኛ ወንጀለኞች አይደለንም፣ ወንጀለኞች አይደለንም። እኛ ይኸውልህ ይኸውልህ፣ እኛ ወንጀለኞች አይደለንም፣ ወንጀለኞች አይደለንም። እኛ እለፍ ይኸውልህ ይኸውልህ፣ እኛ ወንጀለኞች አይደለንም፣ ወንጀለኞች አይደለንም። እኛ እለፍ ይኸውልህ ይኸውልህ፣ እኛ ወንጀለኞች አይደለንም፣ ወንጀለኞች አይደለንም። እኛ ይኸውልህ ይኸውልህ፣ እኛ ወንጀለኞች አይደለንም። እለፍ ይኸውልህ ይኸውልህ፣ እኛ ወንጀለኞች አይደለንም፣ ወንጀለኞች አይደለንም። እኛ እንሰጣለን ደረጃችን፣ ወንጀለኞች አይደለንም።